ታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የብዙዎች ጥያቄ ነበር በጣም ሲበዛብኝ ወደ አሜሪካ ደውል አድርጌ ያለው እጅግ በጣም እንወደው ተዋናይ ነው። ተከታታይ የቲቪ ድራማው ኢቢኤስ ላይ በመታየት እጅግ ተወዶ ነበር። ብዙዎች ይከተላል አይከተልም ጠይቅ ትልኛላችሁ። ያው ዛሬ እንደምንም እስኪ ምን አዲስ ነገር አለ ብየዋለሁ። መስመር ላይ ቴዎድሮስ ለገሰ አለ። ቴዲ እንዴት ነህ? ሰላም ሰይፍ እንዴት ነህ? እንዴት ናችሁ ሁላችሁ? አለን ይመስገን አምላክ። እንዴት ነው አሜሪካስ? ሁሉ ነገር ሰላም ነው። አሁን እንግዲህ ትንሽ ነዳጁ ከአቅም በላይ ከመጨመሩ በላይ ሌላው ነገር በጣም ሰላም ነው። የነዳጅ ነገር የኑሮ ነገር መቼም ዓለም አቀፍ ችግር ሆነ። በጣም በጣም ከባድ ሆኗል። በጣም አስቸጋሪ ነው። እዚህ ስራ ምናምን በጣም አለ። የሚሰራ ሰው ጠፍቶባቸዋል። ግን በቃ ኑሮ ልክ በየትኛውም ዓለም ላይ እንደተወደደው ነው። ኃይለኛ ጸሎት ያስፈልጋል። እውነት ነው። በሁሉም ሃይማኖት በጣም በተለይ አሁን እዚህ አሜሪካን ሀገር ከፍተኛ አሁን ከኢኮኖሚው ጋር የተያዘ ነው ይለዋል። ብዙ ሰው እየሞተ ነው። በሰባት ቀን ውስጥ የማስ ሹቲንግ አንድ ጊዜ ገብተው የሚገሉ ሰዎች በሰባት ቀን ውስጥ ሰባት ጊዜ ምናምን ነው የተደረገው እና በጣም አስቸጋሪ ነው። ትንሽ አሳሳቢ ነው የዓለም ሁኔታ። እንደውም አንዱ ምን ብሎ ጽፎ አየው መሰል አሜሪካን ከመኖር በአሁኑ ሰዓት ዩክሬን መቀመጥ ይሻላል፣ ይበልጥ ሴፍ ነው ይላል። አንደኛ ነው እዛው ቁጭ ብለህ በሰዓቱ ቢያንስ አንድ የጦርነት አለ ተብሎ ይታሰባል ነው ለማለት የፈለገው። ለማንኛውም ወይ ስደበቃለ ወይ እኮ ሰላም ነው ብለህ ስትወጣ አንዴ እብድ ሰውዬ ተነስቶ ብድግ ብሎ ህፃናት እንዴት ትገላለህ? ምን አደረጉ ህፃናት? አሁን ዝም ብለህ ሄደህ ህፃናት ጨርሰህ ስትወጣ በጣም ነው የሚያሳዝነው። እንግዲህ በጣም በመላው ዓለም ነው። አሁን የበፊት ጸሎቴ አለ አንዱ ለኔ ነበር አለ። ምክንያቱም በሰላም አውለኝ በሰላም አሳድረኝ፣ ከዛ አገሬ ስትረበሽ ነገሮች ሲበላሹ ስለ ኢትዮጵያ መጸለይ ጀመርኩ አለ። እና አሁን በቃ ጸሎቴ እየረዘመ ስለ ዓለም ሁሉ መጨነቅ ጀምር ያለውና በፊት ራስ ላይ ብቻ የነበረው ትኩረት ጸሎት ላይ እንኳን አሁን ዓለም አቀፋዊ ሆኗል። ምክንያቱም ሁሉም ጋር ያለው ችግር እኛ ጋር ልክ እንዳለው እየሆነ ነው። እውነት ነው። በጣም አሳሳቢ ደረጃ ላይ ነው ያለችው ዓለም። እንግዲህ እግዚአብሔር ይታረቀን ከማለት ውጭ ምንም ማድረግ አይቻልም። በጸሎት ነው የሚሰበረው እንዲህ አይነት ነገር ያርግልን። አሁን እንኳን የደወልኩልህ ቴዲ በጣም ብዙ ሰው ይጨቀጭቀኛል እና ከነገ ዛሬ ይጀመራል የሚል ተስፋ አለው ወይ? በተለይ ሰንሰለት ብዙ አድናቂ ያለው በመላው ዓለም ኢትዮጵያን ጨምሮና የመጀመር ተስፋው እንዴት ነው የሚል ጥያቄ ሲመጣ እና የደወልኩልህ ምላሽ ካለ ብዬ ነው። አይ እንግዲህ ያው ለብዙ ጊዜ ይህንን ድራማ ለመጀመር ሞክረን ነበረ። ይህንን አሳዛኝ ዜና ለአድናቂዎቻችንም ለተመልካቾቻችንም ስናገር እጅግ በጣም እያዘንኩ ነው። ብዙ ሰው አግዞን ነው ሰንሰለት እዚህ የደረሰው። የብዙ ተዋናዮች ጥረት ነው፣ የብዙ ሰዎች ጥረት ነው፣ ብዙ ባለ ሀብቶች ጥረት ነው። ስፖንሰር አድርገውናል። ሁሉንም የማመስገኛ እድል አንድ ቀን እናደርጋለን። ግን በሚያሳዝንና ከአቅማችን በላይ በሆነ ችግር፣ ራሳችን ውስጥ ባለ ችግር ሰንሰለት ከእንግዲህ በኋላ ወደ ለተመልካች እንደማይቀርብ ስናገር በጣም እያዘንኩኝ ነው። ስለዚህ የመቀጠል ተስፋ የለውም የሚል መርዶ ነው ማለት ነው ምላሽ? አዎ ብዙዎቹ ይጠይቁናል፣ ሰንሰለት አይመለስም ወይ እንዴት ነው? በጣም የሁላችንም ሄዴክ የሆነ ጥያቄ ነው። ግን ይህን ነገር ለአንዴና ለመጨረሻ ጊዜ ተመልካችም እንዳይጠብቅ በጣም ብዙ ሲኖች ቀርጸን ነበረ ለመስራት። ግን ከአቅማችን በላይ በሆነ ችግር ችግሩን መግለጽ በማልፈልገው ምክንያት ከእንግዲህ በኋላ ሰንሰለት ለተመልካች አይቀርብም። ግን በቅርብ በአዲስ ስራ እዚህ ሀገር ላይ ትላልቅ ስቱዲዮ ሰርተናል። ድራማዎች እየሰራን ነው። አጫጭር ድራማዎች እና የሙሉ ጊዜ ተከታታይ ድራማዎች፣ ህሊና የሚል ድራማ እየሰራን ነው። እንደዚሁም የፌስቡክ አርበኞችን እየጀመርን ነው። ስለዚህ በተለያዩ ድራማዎች እና በተለያዩ ስራዎች ከተመልካቾቻችን ጋር የሰንሰለት ተዋናዮች በድጋሚ እንደሚመጡ በእርግጠኛነት መናገር እችላለሁ። ግን የሰንሰለት ጉዳይ ያከተመ ነው። ከዚህ በኋላ አንሰራውም፣ አይሰራም።
በቀጣይ የምትሰሯቸው ስራዎች? ምክንያቱም አሜሪካን ትልልቅ የኪነ ጥበብ ሰዎች ያሉበት ሀገር ነው። በቀጣይነት የምትሰሩት ስራን ተመልካቾች የሚያገኙት በተለመደው የዩቲዩብ አድራሻችሁ ነው ወይንስ ለውጥ አድርጋችኋል? አዎ፣ በዛው በሰንሰለት ዩቲዩብም ላይ እንደዚሁም አዲስ ዩቲዩብ እንጀምራለን፣ ግን እሱን እናሳውቃችኋለን። ግን በጥሩ ስራ እንደምንገናኝና እንደምንመጣ በደንብ እርግጠኛ ሆኜ ነው የምናገረው። ከዚህ ባሻገር ግን ብዙዎቻችሁ እጅግ በጣም የሚያሳዝናችሁ መልስ እንደሆነ ይሰማኛል። ብዙዎቻችሁ ጠይቃችሁናል፣ እስከዛሬም ታግሳችሁናል። በጣም በጣም ነው የምናዝነው። የሰንሰለት መቋረጥ ለእኛ ለባለሙያዎቹ ራሱ እጅግ በጣም ትልቅ ፔን ነው የሆነብን። ግን ምንም ማድረግ አይቻልም። አንዳንድ ጊዜ ከአቅም በላይ የሆነ ነገር ሲገጥም ምንም ነገር ስለሚቆም ሰንሰለት ከዚህ በኋላ እንደማይሰራ አውቃችሁ በሌሎች ስራዎቻችን ላይ ያላችሁን ደጋፊነት እንድትቀጥሉ በአክብሮት እጠይቃለሁ። አመሰግናለሁ። በጣም በሚገርም ሁኔታ ቴዲ፣ በተለይ ቅዳሜ ምሽት ሬዲዮ ከሰራው በኋላ ምሽት ላይ ሰንሰለትን ሳናይ አናድርም ነበር እና የብዙዎች ስሜት ይጎዳል ብዬ አስባለሁ። ምክንያቱም በጣም ልብ የሚያንጠለጥል ቦታ ላይ ነበረ፣ በጣም እየበሰለ መጥቶ ነበረ፣ ለብዙዎች ሱስ ሆኖ ነበረ። እርግጥ አሁን ቅድም ተስፋ የሚሰጠው ነገር ምንድን ነው? ሰንሰለት ቆመ እንጂ ልክ እንደሱ አይነት ስራዎችን ደግሞ እነዛው ምንወዳቸው አሜሪካ ነገር ያሉ የኪነ ጥበብ ሰዎች የሚሰሩ ከሆነ ክፍተቱ ይሞላል ብዬ አስባለሁ። በርቱልም ብያለሁ። እኔም እጅግ በጣም አመሰግናለሁ ሰይፍሻ፣ በጣም ጊዜ ስትልን እንበረታለን። በአዲስ ስራ እንገናኛለን። አመሰግናለሁ።